ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ እንግዲህ ዛሬ ደግሞ የምናየው በክፍል አራት ላይ ስለ ኮምፒውተር ማዘርቦርድ ዲፋይን ያደረግንበት እና ከማዘርቦርዱ ጋር ደግሞ እነዚህ ቢውልቲን የሆኑ ወይም ደግሞ የተያያዙ የኮምፒውተር ሃርድዌር ክፍሎች ምን ምን እንደሚመስሉ በክፍል አራት ላይ አይተናል ማለት ነው። እንግዲህ ታስታውሳላችሁ፣ የተወሰነ እንግዲህ እስቲ ሰመራይዝ ላደርግላችሁ ከስክሪን ላይ እንደምታዩት ነው ማለት ነው። እንግዲህ በክፍል አራት ላይ ቤተሰቦች እንግዲህ ማዘርቦርድ ምን እንደሆነ ዲፋይን ያደረግንበት እና በጣም ዋናው የኮምፒውተር መሰረታዊ የፊዚካል ሃርድዌር ፓርቱ እንግዲህ ማዘርቦርድ ነው ብለን የተወሰኑ ሃርድዌር ክፍሎችን ለማየት አይተናል ማለት ነው ጓደኞቼ። ሌትስ ለምሳሌ እንደና ፒሲአይ ስሎት፣ እንግዲህ ፒሲአይ ስሎት ሰመራይዝ ለማድረግ ነው። እንደ ፒሲአይ ስሎት የተለያዩ ካርዶችን ተጨማሪ ፒሲው ከሚሰጠን ሰርቪስ በተጨማሪ እኛ የተለያዩ ካርዶችን እየገዛን መጠቀም የምንችልበት ይሄ በነጩ የምናየውን ፒሲአይ ስሎት የሚባለውን እሱን አንዱን አይተናል ማለት ነው። ቀጥሎ እንግዲህ እዚህ ጋርም ደግሞ እንደምታዩት በቀይ ያሰመርኩላችሁ ላይ ወይም ያከበብኩበት ላይ ሲሞስ ባትሪንም አይተናል ማለት ነው። እንግዲህ ለዚህ ቪዲዮ ስፔሻሊ የመጀመሪያችሁ ከሆነ ክፍል አራትን መለስ ብላችሁ ብታዩት አሪፍ ነው ብዬ አስባለሁ ማለት ነው። ኦልሞስት ከክፍል አራት ጋር የተያያዙ ነገሮችን ስለማነሳ ማለት ነው። ቀጣይም መልካም እንግዲህ ሌላው ደግሞ ያየነው ካስታወሳችሁ ጓደኞቼ ስለ ሲሞስ ባትሪ ነው። የሲሞስ ባትሪ እንግዲህ በዋነኛነት ሁለት ጥቅም አለው ብዬ ነግሬያችኋለሁ። አንዱ ዴት ኤንድ ታይም ሴቭ ለማድረግ እና የባዮስ ፓስወርዶችን ተዘግተውብን ከሆነ ፓስወርዳችን በባዮስ ሴታፕ ማለት ነው፣ ያንን መልሰን ነቅለን ስንሰካው ፓስወርዱን የሚረሳበት አንድ ቴክኒካል የሆነ ነገር ነግሬያችኋለሁ ማለት ነው። ይኸው እንግዲህ ሌላው ደግሞ የምታዩት ንቦ እንደነ ቪጄ ኬብል፣ ዩኤስቢ ኬብል እና እነዚህ ኔትወርክ ኬብሎችን የምንሰካባቸው እንግዲህ ኮኔክተርስ ብለን ያየናቸው ወይም ደግሞ በክፍል አራት ላይ ጓደኞቼ ታስታውሱ ከሆነ ባክ ፓናል ፖርት እና ፍሮንት ፓናል ፖርት ብለን በፊት ለፊት ያሉ መሰኪያዎች እና በኋላ ያሉ መሰኪያዎች ብለን ካስታወሳችሁ በደንብ ዲፋይን አድርገን ምን እንደሆነ ጥቅማቸው ሁሉ ያየንበት ነው። ሌላው የቪጄ ኬብል መሰኪያም አለ ማለት ነው፣ ከዚህ ቦርድ በስተኋላ ማለት ነው። ይህ ደግሞ የኮምፒውተራችንን ሲስተም ዩኒት ከማዘር ቦርዳችን ጋር ወይም ደግሞ እኛውም ፊት ለፊት የምናይበትን ስክሪን ማለት ነው ከሞኒተሩ ጋር የምናገናኝበት አንዱ የቪጄ ኮኔክተር ነው ማለት ነው። እሱንም እንደዚሁ በተመሳሳይ አይተናል በክፍል አራት። ሌላው በስተመጨረሻ ያየነው የፕሮሰሰር ነው ማለት ነው። ፕሮሰሰር ላይ ምን አለ ብያቸዋለሁ? ፋን አለ ወይም ደግሞ ሂት ሲንከር አለ ብያቸዋለሁ፣ የዚህ ጋር የምታዩት ማለት ነው በነጭ። እሱ ላይ ደግሞ ሲሞስ ማይኖ አይሚን ሲፒዩ ሶኬት አለ ማለት ነው፣ ያንን ፕሮሰሰር ጨፍለቅ አድርጎ የሚይዝልን ብለን ይህንን በመሰለ መልኩ ጓደኞቼ ክፍል አራት ላይ ሰመራይዝ አድርገናል ማለት ነው። መልካም እንግዲህ ዛሬ ደግሞ ክፍል አራት ቢ ብላችሁም ብትይዙት አሪፍ ነው። ያው ከክፍል አራት የቀጠለ ስለሆነ ማለት ነው ያንን እንደ ክፍል አራት ማዘር ቦርድ ኤ ብላችሁ ያዙት እና ይህንን ደግሞ ቢ ብላችሁ ትወስዱታላችሁ ማለት ነው ቤተሰቦች። መልካም እንግዲህ ቀጣይ ደግሞ የምናየው ያው በክፍል አራት ላይ እነዚህም በቀይ ያሰመርኩላችሁን ፓርቶች አይተናል። ከላይ ደግሞ ዛሬ ደግሞ ያሉትን ምንድን ነው ስራቸው የሚለውን ነገር ደግሞ እናያለን ማለት ነው። በነገራችን ላይ ቤተሰቦች ስለ እያንዳንዱ እዚህ ጋር ማዘር ቦርድ ላይ ስላሉት እያንዳንዱ የሃርድዌር ፊዚካል ፓርት ወይም ኮምፖነንቶች ሌላ በቀጣይ እንማራለን። በተለይም ደግሞ እንደነ ፕሮሰሰር፣ እንደነ ራም እና ሌሎች እንደነ ፓወር ኮኔክተር የመሳሰሉት ነገሮችን በጣም ወሳኝ ስለሆኑ እነሱ የራሳቸውን ሌሰን ወይም ደግሞ የነሱ የራሳቸውን ቪዲዮ አዘጋጃለሁ። በዛ ደረጃ እንድትይዙት ነው የምፈልገው። ማለት ዛሬ አሁን ዛሬውና በባለፈው ክፍል ትምህርታችን ምንድነው ማዘርቦርድ፣ ስለ ማዘርቦርድ ምንነት እንድትረዱ ነው እንጂ የእያንዳንዱ ማዘርቦርድ ላይ ያሉትን ኮምፖነንቶች በቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። ምንድነው ስራቸው፣ ምንድነው ጥቅማቸው የሚለውን ማለት ነው። መልካም እሺ፣ እንግዲህ ከዛሬው ስጀምር እንግዲህ ማለት ነው ጓደኞቼ ምንድነው ያለው ራም የምንሰካበት የኮምፒውተር ክፍል አለ ማለት ነው። ስለዚህ ያ ራም የምንለው ምንድነው? ሜሞሪ ነው። ልክ ተጨማሪ ከኮምፒውተራችን ስንገዛ የሚኖረው የራም ሜሞሪ እንዳለ ሁሉ ሌላው ደግሞ ምንድነው እነዛን ራም የምንሰካባቸው ደግሞ እነዚህ የምታዩ እያከበብኩበት ያለው ማለት ነው
ጋዜጠኞች ምንድነው እነሱን ምናረግባቸው ራም ነው ምንሰካባቸው ማለት ነው ምንድነው ራም ባጭሩ ስነግራችሁ ጋዜጠኞቼ random access memory እንግዲህ ኮምፒውተራችሁ ላይ ለምሳሌ word ከፍታችሁ እየሰራችሁ ሊሆን ይችላል የተለያዩ ነገሮችን ከፍታችሁ እየሰራችሁ ሊሆን ይችላል እዛ ኮምፒውተራችሁ ላይ ማለት ነው ስለዚህ የዚህ memory ወይም ደግሞ የዚህ ራም ጥቅሙ ምንድነው temporary ዳታችሁን ሴቭ ያደርግላችኋል ማለት ነው ያ ማለት ምንድነው በጊዜያዊነት ያንን ሴቭ የሚያደርግላችሁ እናንተ word ላይ ለምሳሌ የሆነ letter እየጻፋችሁ ከሆነ ያንን letter ሴቭ አላደረጋችሁት word ላይ እየጻፋችሁ ያላችሁት ነገር ስለዚህ ያንን ሴቭ ያላደረጋችሁትን ፋይል ለጊዜው ያ ፋይል የሚቀመጠው ወደኞቼ ምንድነው ያው አየር ላይ አይደለም የሚቀመጠው ምንድነው የሚያረጋው ያንን temporarily በጊዜያዊነት ያ ፋይል የሚቀመጠው ምን ላይ ነው ማለት ነው እዚህ ሜሞሪ ላይ ነው random access memory ላይ ነው ማለት ነው ስለዚህ ያንን random memory ደግሞ እንደ ካርድ ብላችሁ ሰዱትና በቀደም በሰጣችሁ ምሳሌ ማለት ነው እንደ ኔትወርክ ካርድ እንደ ተለያዩ እንደ ቲቪ ካርዶች ምናምን ልትወስዱ ትችላላችሁ ያንን አይነት ምስል ነው ያለው እንጂ ከነዚህ ጋር ሊመሳሰላል ይያልኳችሁ አይደለም ስለ RAM በደንብ እንማራለን በአንደኛነት ግን ጄኔራሊ RAM የሚሰራልን ዋናው ስራው ወይም ፋንክሽኑ ይሄንን ይመስላል ዳታን ወይም መረጃን ያ ኮምፒውተር ሙሉ ለሙሉ ፓወሩ እስከሚጠፋ ድረስ ወይም ደግሞ እኛ ያንን የምንሰራውን ፋይል በዘለቄታዊነት ሃርድ ዲስክ ላይ ሴቭ እስከምናደርገው ድረስ በዛ መሃል ያለው መረጃ ሴቭ የሚያደርግልን ይሄ ሃርድ ዲስክ ነው ማለት ነው ስለዚህ አይሚን ራም ነው ማለት ነው ስለዚህ በአንኛነት ጓደኞቼ ምንድነው የሚሰራልን ይሄ ራም ይሄንን ስራ ነው የሚሰራልን መልካም እንግዲህ ቤተሰቦች ስለዚህ ምንድነው የምናየው ሌላው ደግሞ የፓወር ኮኔክተር እዚህ ጋር አሁን በቀይ ማሰምርላችሁ ማለት ነው ፓወር ኮኔክተር መልካም አሁን እዚህ ጋር ፓወር ኮኔክተሩን ስታዩት ምንድነው ትልቁ ስራው ካላችሁ ለዚህ እዚህ ላይ ለምታዩት ጠቅላላ የማዘርቦርድ እንቅስቃሴ ወይም ፋንክሽን ምንድነው ፓወር ነው የሚሰጠው ማለት ነው ስለዚህ ኬት ነው አሁን ይሄ ማዘርቦርድ ኬት ነው ስራውን ወይም ደግሞ ፓወሩን የሚያገኘው ካላችሁ እዚህ ጋር አንድ ምሳሌ ላሳያችሁ ለምሳሌ እስቲ power supply is motherboard let's see okay see an example kaganyaw biye no isab still just mother power supply chapter computer mother computer power supply እሺ ግሴዎች እንግዲህ አሁን ይሄ ነው እንግዲህ ፓወር ሰፕላይ የሚባለው እንግዲህ እዚህ ጋር በተለያየ አይነት መልኩ ታዩታላችሁ ሶ ያ ፓወር ሰፕላይ ነው ማለት ነው ይሄኛው ነው ጥሩ ኤግዛምፕል የሚሆነልን እዚህ ጋር በምሳሌ የምታዩት ነው ማለት ነው የዚህ ፓወር ሰፕላይ ኬብል ነው እንግዲህ ቀጥታ እዚህ ጋር አሁን ያያችሁት ምስል ላይ ማለት ነው ቢሰዎች እዚች ጋር ነጫው ላይ የሚሰካው ማለት ነው ስለዚህ ይሄ ፓወር ሰፕላይ ምንድነው ዋነኛነት ጥቅሙ እንግዲህ ለእያንዳንዱ የማዘርቦርድ ላይ ላሉ ክፍሎች ለምሳሌ በባለፈው ክፍል ነግሬያችኋለሁ ስለ ፕሮሰሰር ሳወራችሁ ፕሮሰሰር በባህሪው ምንድነው የመጋል ነገር አለው ማለት ይሄ ፕሮሰሰር ምንድነው የኮምፒውተራችን መፍጠንና መዘግየት ላይ ወሳኙን ሚና የሚጫወተው የዚህ ፕሮሰሰር ምንለው ሃርድዌር ክፍል ነው ስለዚህ ምንድነው በዋነኛነት ፕሮሰሰርን ሊጎዳው የሚችለው ወይም ሊያቃጥለው የሚችለው አንዱ ምንድነው ሙቀት ነውና ኤሌክትሪክ እስካለ ድረስ ወይም ፓወር እስካለ ድረስ ደግሞ ሙቀት ይኖራልና ወይም ደግሞ ፓወር የግድ ኮምፒውተራችንን ለማስነሳት ፓወር ወይም ደግሞ የኤሌክትሪክ ኃይል እንደሚያስፈልገን ይሄንን ፓወር ተቀብሎ ደግሞ አመጣጥ ነው ለእያንዳንዱ የማዘርቦርድ ክፍል የሚሰጠልን ፓወር የሚሰጠልን የፓወር ሰፕላይ ክፍል ይሄ ነው ማለት ነው ስለዚህ ይሄንን የፓወር ሰፕላይ ነው ማለት ነው እዚህ ነጫው ላይ የምታዩት ላይ ወደንጆቼ እዚች ነጫው ላይ የምንሰካው ማለት ነው ስለዚህ ሙሉ ከነ ሲስተም ዩኒቲ ስታዩት ሞር አንደርስታንድ ታደርጉታላችሁ ስለዚህ የዚህ የፓወር ሰፕላይ ጥቅሙ እንግዲህ በአንኛነት ይሄንን ነው የሚመስለው ይሄን ፓወር ሰፕላይ ኮኔክተር የምንሰካበት ይሄንን ነው የሚመስለው ማለት ነው ቤተሰቦች
ስለዚህ በተመሳሳይ ኮምፒውተር ማዘርቦርድ ላይ ታይዞ የምናገኛቸው ክፍል ይሄም ፓወር ሰፕላይ ተቀባይ ወደ ከማዘርቦርድ ላይ ያንዳንዱ በሚመጥን መልኩ ማለት ነው የመጠነ ፓወር ለያንዳንዱ የሃርድዌር ኮምፖነንቶች ዲስትሪቢዩት የሚያደርገው ወይም የሚያከፋፍለው ይሄ ነው ማለት ነው ቤተሰቦች። ሌላው ደግሞ ምናየው ምንድነው ከዚሁ ላይ ተያይዞ የተለያዩ እነዚህ ሳውዝ ብሪጅ ክፍል አራት ላይ ኖርዝ ብሪጅ ብለን ያነሳናቸው ነገሮች አሉ ማለት ነው። ሌላው የዚህ የሳታ ማለት ነው የሳታ ደግሞ ምንድነው እዚህ ጋር አሁን በጫፍ የምታዩት ማለት ነው እዚህ ጋር የሳታ ኮኔክተር አለ እዚህ ጋር ሞር ለእናንተ ግልጽ እንዲሆንላችሁ እስቲ ትንሽ ፒክቸሯ ክሊር አይደለችም ላሳያችሁ ማለት ነው የሃርድ ዲስክ ሳታ ኮኔክተር ሃርድ ዲስክ ለማለትና ክሊር እንዲሆንላችሁ ነው ቤተሰቦች ሃርድ ዲስክ ሳታ አው በጣም አሪፍ ምስል ነው ያገኘሁት። እዚህ ጋር አሁን አይታችሁት ከሆነ እዚህ ጋር አሁን የሃርድ ዲስክ ፓርት ላይ ምን አለ ማለት ነው ከዛው ከቦርዱ ጋር የተያያዘ ማለት ነው ምን አለ እዚህ ጋር ኮኔክተር አለ ማለት ነው። እነዚህ ናቸው እንግዲህ የሳታ ኮኔክተር ብረን የምንገልጸው ማለት ነው። ስለዚህ ምንድነው እዚህ ጋር አሁን በዋነኛነት የምታዩት ማለት ነው እስቲ ሞርች ምስል የተሻለች ናት። እዚህ ጋር አሁን በቃ እየተከበበበትን አይታችሁት ከሆነ ጓደኞቼ እስቲ ቀለብ ብላ አድርግላችሁ ኢሜጅን ሴቭ ብላ አድርገውና ነው ቀረብ ብሎ እንዲታያችሁ ብዬ ነው ቤተሰቦች። እሺ ብቻችን እንዳይረዝም ሞክራለን ያለውን። ስለዚህ ስለ ሳታ ኮኔክተር እንግዲህ ጥቅሙን አሁን እናያለን ማለት ነው። ስለዚህ ጋራውን እንደምታዩት ጓደኞቼ በመስሉ ላይ ማለት ነው ይሄ ሳታ ኮኔክተር ይባላል። እንግዲህ ሳታ ፓወር እንግዲህ አሁን በዋነኛነት ሳታ የምንለው ወይም ሳታ ኮኔክተር የምንለው ጥቅሙ ምንድነው ቤተሰቦች ከመረጃን ከሃርድ ዲስክ ክፍል የሚወስድልን ነው ማለት ነው። ስለዚህ አንድ መረጃ እየሰራን ነው በዋነኛነት በጊዜያዊነት ያንን መረጃ ስቶር የሚያደርግልን አሁን ነግሬያችኋለሁ ቅድም በጊዜያዊነት ያንን መረጃ የሚያስቀምጥልን ክፍል RAM ይባላል ወይም random ሚሞሪ ይባላል። ይሄን ማለት ነው ሴቭ ከማረጋችን በፊት ፋይላችን ስቶር የሚሆነው ወይም የሚቀመጠው ላይ ነው ብያችኋለሁ እዚህ RAM የተባለ ክፍል ላይ ነው ማለት ነው። ስለዚህ ይሄ RAM የተባለ ክፍል ደግሞ ዋነኛነት ያንን ፋይል ሴቭ ካደረግነው በኋላ በዘለቄታዊነት ሴቭ ካደረግነው በኋላ ያ ፋይል የሚገባው ወደ ሃርድ ዲስክ ነው ማለት ነው ወደ ዋናው ፋይል ማስቀመጫ ነው ማለት ነው። ስለዚህ ይሄ ፋይል ዋነኛነት በኬብል አማካኝነት ትራንስፈር ሆኖ ወደ ሃርድ ዲስክ የሚገባው ማለት ነው። ስለዚህ ይሄ ሳታ የምንለው ምንድነው በሳታ ኬብል ነው ማለት ነው። ስለዚህ በኬብል አማካኝነት ያ ፋይል ምን ይሆናል ማለት ነው ወደ ሃርድ ዲስካችን መረጃው ይተላለፋል ወይም ደግሞ እዛ ሃርድ ዲስክ ላይ እንዲቀመጥ ይደረጋል ማለት ነው። ሶ በዚህ መልኩ እንድትረዱት ነው ማለት ነው የምፈልገው ቢሰብ። ሶ እንግዲህ በዛሬው ክፍላችን በተወሰነ መልኩ እነዚህን አይተናል ማለት ነው። እነዚህም እንግዲህ ተለያዩ የማዘርቦርድ ክፍል አይነቶች ናቸው ማለት ነው። ያንን እንድትረዱ ነው በዛሬው ክፍል ጀላችሁ የመጣሁት ማለት ነው። ሶ እዚች ጋር ሲቀረብ አድርጌ አሳያችሁ። እንግዲህ እቺ ሳታ የምንላት አጋጣሚ የዚች ቦርድ ፒክቸር ላይ አይ ቲንክ በግልጽ አይታይም ግን በዋነኛነት በቃ ሳታን ዲፋይን አድርጉ ለራሳችሁ። ምን ብላችሁ ዲፋይን የምታደርጉት የሳታ ኬብል ኮኔክተር ማለት ቀጥታ ግንኙነቱ ምንድነው ከሃርድ ዲስክ ወይም ደግሞ መረጃችንን በዘለቄታዊነት እስከ መጨረሻው ሴቭ ሆኖ የሚቀመጥበት ቦታ ላይ ዳታን ለማስተላለፍ ከራም ወደ ሃርድ ዲስክ ዳታ የሚተላለፍበት ሳታ ኬብል ይባላል ማለት ነው። ሶ በዚህ መልኩ እንድትረዱት ነው ጓደኞቼ ያሰብኩት ማለት ነው። ስለዚህ በቀጣይ ክፍል ደግሞ ቤተሰቦች ምን እናያለን ማለት ነው ስለ ማዘርቦርድ አይነቶች። በጣም ብዙ አይነት በጣም ማአት አይነት ማዘርቦርድ ክፍሎች አሉ። ሶ እነሱን ደግሞ በቀጣይ ክፍል እናያለን ማለት ነው። እንግዲህ ለዛሬ የነበረው ፕሮግራም ይሄንን ይመስላል ቤተሰቦች። እንግዲህ እንዳይበዛባችሁ በሚል ነው እንግዲህ በክፍል 4 እና 5 ላይ
እነዚህን ማዘርቦርድ ላይ ያሉት ሃርድዌር ክፍሎች ደግሞ ቢውልቲን ሆኖ ያሉ ሃርድዌር ክፍሎች አይተናል ማለት ነው። ስለዚህ ሂት ሲንከርን አሁን እዚህ ጋር ለምሳሌ እዚህ ጋር መታየት ሂት ሲንከሮች አሉ። ይሄ ምንድነው? በአንደኛነት ፓወር ካስካለ ድረስ ፓወርን የፓወሩን ወይም ደግሞ የሂት ወይም የሙቀትን ኮንትሮል የሚያደርግልን የሃርድዌር ክፍል ነው ማለት ነው። እንግዲህ እቺን በአጋጣሚ ሚስል አደረባት ስላላየዋት ኤክስፕሌን ያደረኩላችሁ። ቢሰብ እንግዲህ በክፍል 5 ላይ ደግሞ በበለጠ መልኩ የማዘርቦርድ አይነት ምን ይመስላሉ? የተለያየ አይነት ማዘርቦርድ አይነቶች አሉ። ኤቲ ምንለው የማዘርቦርድ አለ፣ ኤቴክስ ምንለው አለ፣ ቢቴክስ ምንለው አለ። ግን እነዚህን ስነግራችሁ ምንድነው ማዘርቦርድ 3 አይነት ብቻ ነው ተብሎ እየነገርኳችሁ ሳይሆን ምንድነው በአንኛነት በጣም ብዙ አይነት የማዘርቦርድ አይነቶች አሉ። ግን በጣም ቤዚክ ወይም መሰረታዊ ተብለው የሚከፈሉ የማዘርቦርድ አይነቶች ምን ይመስላሉ የሚለው ለመጨረሻ ጊዜ በክፍል በሌላ ቪዲዮ ይጀላችሁ እቀርባለሁ ማለት ነው። ጓደኞቼ እንግዲህ ለዛሬ የነበረኝ ፕሮግራም ይሄንን ይመስላል። ቪዲዮው ከተመቻችሁ Subscribe Like ያላችሁ አለፋችሁን አትርሱ ማለት ነው። መልካም ቀን ተመኘው።